የኢትዮጵያ የፌዴራል ስርዓት በ1945 በንጉሠ ነገሥቱ በአጼ ኃይለ ሥላሴ ዘመነ መንግሥት ኤርትራን በፌዴሬሽን ከኢትዮጵያ ጋር ስትዋሃድ ተግባራዊ እንደተደረገ ይነገራል። ኢትዮጵያ ሙሉ በሙሉ በሚባል ደረጃ ፌዴራላዊ መዋቅር ተግባራዊ ያደረገችው ከ1983 ጀምሮ ነው። ይህ እስካሁን ሀገሪቱ እየተከተለችው ያለው ቋንቋን መሠረት ያደረገው ፌዴራላዊ ስርዓት በአዎንታዊና ባሉታዊ መልኩ ይነሳል። አንዳንዶች የፌዴራል ስርዓቱ ከካርታ ይልቅ ቋንቋን መሠረት ማድረጉ ኢትዮጵያን የሚበታትን ነው ሲሉ ለዓመታት ድምፃቸውን ሲያሰሙ ቆይተዋል። በሌላ በኩል ኢትዮጵያ የምትከተለው የፌዴራሊዝም ስርዓት የብሔር ብሔረሰቦችና ሕዝቦችን መብት ያከበረ፣ ለዜጎች ዋስትና የሰጠ፣ ልዩነቶች እንዲስተናገዱ ዕድል የፈጠረ፣ የሃይማኖቶች ነጻነትን ያከበረ ነው እያሉ ጠቀሜታውን ይናገራሉ። ይሁን እንጂ በቅርቡ የፌዴራል ስርዓቱ አደጋ ላይ መውደቅ የሚያሳዩ ምልክቶች መታየት ጀምረዋል። በስፋትም የማንነት ጥያቄዎች እየተነሱ ነው። በአማራና ትግራይ፣ በደቡብና በኦሮሚያ አካባቢዎች የማንነት ጥያቄዎች ይነሳሉ። እነዚህ ጥያቄዎች ለረጅም ዓመታት ምላሽ አጥተው እየተንከባለሉ ዛሬ ላይ የደረሱ ናቸው። ከዚህ በፊት እነዚህ ጥያቄዎች ማንሳት የኃይል እርምጃዎችን ጨምሮ እስራትን ማስከተሉ ሕዝቡ እንዲታፈን አድርጎታል የሚሉት የሰብአዊ መብትና ፌዴራሊዝም ረዳት ፕሮፌሰሩ ዶክተር ሲሳይ መንግስቴ ናቸው። የወልቃይት ሕዝብ ባለፉት 20 ምናምን ዓመታት ይህን ጥያቄ ተደጋግሞ ያነሳ ነበር። እኛ ወልቃይቴንን የተለያየ ስያሜ እየተሰጠው ቆይቶም በኋላ ግን ግልጽ ባለመልኩ እኛ አማራዎች ነን፣ ስለዚህ ወደ አማራ ክልል መመለስ አለብን የሚል ጥያቄ አንስተዋል። አሁንም ባለፉት 20 ምናምን ዓመታት የራያ ህዝብ ጥያቄ ይነሳ ነበር። ልዩነቱ በተደራጀ መልኩ አልቀረበም። የራያ እስከ ቅርብ ጊዜ ድረስ በተደራጀ መልኩ ኮሚቴ ተቋቁሞ ወይም የተሰራ ስራ የለም። በተናጠል ግን የአካባቢ ተወላጅ ምሁራን በጽሁፍም በሚዲያ በተገኘው ሚዲያ እየተጠቀሙ የራያ ህዝብ የተለየ ማንነት አለው፣ የተለየ ባህር አለው፣ ይሄ ምላሽ ሊያገኝ ይገባል፣ አከላለሉም ችግር ነበረበት፣ የወልቃይትና የራያ አካባቢ ወደ ትግራይ የተካለለበት መንገድ በራሱ ትክክል አይደለም፣ በሽግግር ወቅት ነው የተሰራው፣ በሽግግር ወቅት ሲሰራ ህዝቡ እሺ ብሎ ፈልጎ አዎ እኔ ትግሬ ነኝ ወደ ትግራይ ክልል ነው መሄድ የምፈልገው በትግራይ ክልል ነው መተዳደር የምሻው ብሎ ሀሳቡን አልሰጠም። በተለይ ወልቃይት ቀደም ሲል ከ72 እና 76 ጀምሮ ህወሀት በትጥቅ ትግሉ ወቅት ወልቃይት አካባቢ እንቀሳቀስ ስለነበረ ያን አካባቢ ለመሬት መሆኑን ያውቃል። ከሱዳን ጋር የሚያገናኘው ቦታ መሆኑን ይረዳል። ስለዚህ እነዚህን መሰረታዊ ጥቅሞች ማጣት አይፈልግም። ሰው በባሌም በቦሌም ብሎ ወልቃይትን ወደ ትግራይ ማካለል ነበረበት። ማካለሉ ከተሰራ ጊዜ ጀምሮ ግን ግጭቶች ነበሩ። በ1990ዎቹ አካባቢ የስልጤ ማህበረሰብ እኔ ጉራጌ አይደለውም ስልጤ ነኝ፣ የራሴ ባህልና ቋንቋ አለኝ በማለት ከዞን እስከ ክልል ሰፊ ትግል በማድረግ በፌዴሬሽን ምክር ቤት የስልጤ ህዝብ መብቱ ተረጋግጦ ራሱን እንዲያስተዳድር እድል ተሰጥቶታል። ይህም በተመለከተ የማንነት ጥያቄዎች የሚስተናገዱበት አግባብ የሚያስረዱት ደግሞ የህግ ባለሙያው አቶ ዳንኤል አረጋይ ናቸው። በዚህ የተነሳ ስናየው የማንነት ጥያቄ ማቅረብ ህገ መንግስቱ ይፈቅዳል አይፈቅድም? እንደ ህግ ባለሙያ ክርክሩ ይሄ ከሆነ ይፈቅዳል። ከፈቀደ በእንዴት አግባብ አስተናግዳለሁ? ህጉ ያስቀመጠው ነገር አለ የለም? ስለዚህ ሀሳቡን ማንም ቢያመጣው የሚከለክለው የሚገድበው ነገር የለም ማለት ነው። በዚህ አንጻር ስናየው የተለያዩ የማንነት ጥያቄዎች ተነስተው የተስተናገዱ አሉ። ስልጤን ጉዳይ ማንሳት እንችላለን። ልክ በዚሁ ልክ የሲዳማን፣ የደቡብ ውስጥ ያሉ ብዙ ብሔሮች፣ የወረዳ፣ የዞን ወዘተ ጥያቄዎች ብናያቸው በህገ መንግስቱ አግባብ ተስተናግደዋል ወይ ስንል ከመጀመሪያው ነው እንደ ጥፋት የሚታዩት። ከዚህ ቀደም በአማራ ክልል በወልቃይት በቅማንት የማንነት ጥያቄዎች ውድ የሆነው የሰው ህይወት ጠፍቷል። በቅርቡም በትግራይ ክልል የራያ ማህበረሰብ ይህንኑ የማንነት ጥያቄ ማቅረቡ ይታወሳል። አደባባይ በመውጣትም ተቃውሞን አሰምቷል። በዚህም ምክንያት በተወሰደ እርምጃ የዜጎች ህይወት ጠፍቷል፣ ለእስር መዳረጋቸውን ምንጮች ተናግረዋል። አህዱ ሬዲዮም በአህዱ መድረክ የተሳተፉ አድማጭ ቤተሰቦችም በማንነት ጥያቄ ዙሪያ ላይ ተከታዩን ሀሳብ ሰንዝረዋል። ወልቃይት ለምሳሌ 20 ምናምን ዓመት የማንነት ጥያቄ ይጠይቅ እንጂ እስካሁን ድረስ ውሳኔ አልተሰጠም። ህገ መንግስቱ አሁን ደግሞ ህገ መንግስቱ የሚለው ምንድን ነው የሚለው ያለ ከማንነት ጥያቄ ሲጠይቅ ከወረዳ ከዞን እስከ ክልል ድረስ ባለው ነገር አነጋግሮ በይግባኝ ጥያቄ ወደ ህገ መንግስት መምጣት አለበት ነው ይባላል። ያ ነገር ሁሉ ህገ መንግስቱ እስከሚያጸድቀው ድረስ ግን ዜጎች እያለቁ ነው። አሁንም ደግሞ በራያ አላማጣ የምነሳው ያ ነው። ይሄ ነገር ፌዴራሉ ለምንድን ነው ጣልቃ ገብቶ የማያየው? ምክንያቱም
ከክልል ካላማጣ ዞን ከዞን ወደ ክልል ሄዶ ክልል ደግሞ ታልጨረሰለት ሶስት አራት አመት አምስት አመት ወይም ሀያ አመት የሚጨርስ ከሆነ ዜጋ እያለቀ ነው። ፌዴራሉ ጣልቃ መግባት አለበት። ታሪካዊ ስህተት ተሰርቷል። ግን ታሪካዊ ስህተትን በሌላ ስህተት ለማረም መሞክሮ ስለማይበጀን አሁን ያሉት ሁለገብ የሆነ ሚዛናዊ እይታ ታይቶ ወይም ደግሞ ሚዛናዊ እይታ ቀርቦ ሚሻሻልበት መንገድ ወደፊት ይፈጠራል ብዬ ተስፋ አደርጋለሁ። ማንነት ማለት ይመስለኛል ብሔር ተገን ያደረገ ነው ይመስለኛል። አሁን ራያ አካባቢ የሚባለው የተለያየ ራያ ማለት አንድ ህገ መንግስት ሲመሰረት ክልል ሲመሰረት ብሔር ባረፈበት ነው የሚለው። ብሔርን ተገን ያደረገ ብሔር ያረፈበት ነው የሚለው። ኤግዛምፕል እኔ ራያ ተወላጅ ነው። ራያ ተወላጅ ሊሆን እንጂ ከአማራም ከትግራይም ወደዛም ሆነ ምንም ችግር የለብኝም ነው። ኢትዮጵያዊ የሚል መንፈስ ግን ከተቋሞችም ከህገ መንግስት አስፈጻሚ አካልም ከተለያየም እስካሁን አልሰማሁም። ኢትዮጵያዊ ነህ አንድ አማርኛ ነው። አንተ ትግሬ ነህ አማራ ግን ነህ የሚለው ግን አንተ አማራ ነህ ትግሬ ነህ ግን የሚለው ይሄ ትልቅ መፍትሄ ቢሰጠው በጣም ምን ያክል ልመረካ ልነግርህ ቃል ያጥረኛል። ለፌዴሬሽን ምክር ቤት የቀረቡ የማንነት ጥያቄዎችን በተመለከተ ለጋዜጠኞች መግለጫ የሰጡት የምክር ቤቱ አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ተከታዩን ብለዋል። የፌዴሬሽን ያስቀመጣት አዋጅ የምንከተላት ስርዓት እሷን መሰረት አድርገን ነው የምንመልሰው። ስለዚህ የራያ በዚህ አልመጣም። ወልቃይት፣ ጸገዴ ትግራይ ክልል ነው ያለው። የእነዚህ ህዝቦች የማንነት ጥያቄ ካላቸው፣ የራያ ያላማጣ የማንነት ጥያቄ ካላቸው ህዝቡ ወደ ትግራይ ነው የሚያመለክተው። ትግራይ ከመለሰ መለሰ፣ ትግራይ ካልመለሰ በይግባኝ ወደኛ ይመጣሉ። ማንነት አይመለከትህም፣ መስፈርቱን አላሟላህም ካለው የትግራይ ክልል ከዛ በኋላ በይግባኝ ወደኛ ይመጣል፣ እኛ እንመልሳለን። ወልቃይትም በተመሳሳይ ትግራይ ነው ያለው። ስለዚህ እነዚህ ቦታውም ትግራይ ነው፣ ህዝቡም ትግራይ ነው። ስለዚህ እኔ ትግራይ አይደለሁም፣ የአማራ ማንነት ነው ያለኝ፣ ስለዚህ አማራ ማንነት ይሰጠኝ ካለ ወደ ትግራይ ያመለክታል። ወደ ትግራይ ካመለከተ በኋላ ትግራይ መልስ ይሰጣል። እሱን መልስ ይዞ ወደ እኛ ይመጣል። ከዛኛ አጥንተን መልስ እንሰጣለን። ጀስት ሲምፕል ነው በጣም። የምንመልስበት ስርዓት አለ፣ የምንጠይቅበት ስርዓት አለ። ስለዚህ ይህንን ስርዓት ካልተከተል ዲሞክራሲያዊ ጥያቄ አይደለም። ይህንን ስርዓት ነው መከተል ያለብን ማለት ነው። ጠያቂው ህብረተሰብ ለአካባቢው ይጠይቃል፣ አካባቢው ደግሞ በአግባቡ ያዳምጣል። አዳምጦ ዲሞክራሲያዊ በሆነ መንገድ ስርዓት ባለው መንገድ መልስ ይሰጣል። በመልሱ ካልረካ ወደ እኛ ይመጣል። ስለዚህ የወልቃይትም የአላማጣም የራያም ወደ እኛ ስርዓ ህግና ስርዓቱን ተከትሎ አልመጣም። በእርግጥ የወልቃይት ብቻ ነው የመጣው ወደ እኛ፣ የወልቃይት ብቻ ነው የመጣው። ወልቃይት መጥተዋል። እነዚህ የማንነት ጥያቄዎች የሚፈቱበት አግባብ ካልተስተካከለ ወደ አላስፈላጊ ግጭቶች በመግባት የፌዴራል ስርዓቱ ይበልጥ አደጋ ላይ ሊወድቅ እንደሚችል ዶክተር ሲሳይ መንግስቴ ይናገራሉ። የአማራ ክልል ከዛ በፊት በሚገርም ሁኔታ እኮ የተሻለ ልምድ አለው። አገዎችን፣ ከሚሴ ኦሮሞዎችን፣ አርጎባዎችን ያለምንም ግርግር ያለምንም ችግር ጥያቄ መልሶ ራሳቸውን በራሳቸው እንዲያስተዳድሩ አድርጓል። ቅማንት ላይ ሲመጣ ጥርጣሬዎች ስለነበሩ ወደ ግጭት ወደ አለመግባባት የተከሰተበት ሁኔታ አለ። መሰረታዊ ነገር ግን ዴሞክራት ባለመሆናቸው ነው መሪዎቹ። በሚነሱ የማንነት ጥያቄዎችን በተመለከተ በህግ አግባብ የሚፈቱበት እንዲሁም መፍትሄን በተመለከተም ዶክተር ሲሳይ መንግስቴና የህግ አማካሪና ጠበቃ የሆኑትን አቶ ዳንኤልን አህዱ ጠይቋል። በማንነት ላይ ተመስርቶ ላለፉት ሀያ ምናምን ዓመታት መንግስት እየመራ ያለው ቡድን የራያን ህዝብ ጥያቄ እየጨፈለቀ ነው። የጥያቄው መነሻ ትክክል የሚሆን አይሁን እነማንም ያንሱት ወዲህን እንሂድ ይበሉ፣ ግን በማንነት ላይ የተመሰረተ ድርጅት ችግሩን ያውቀዋል፣ መረዳትም ነበረበት። ስለዚህ ዴሞክራሲያዊ በሆነ መልኩ ሆደ ሰፊ ሆኖ ማስተናገድ ነበረበት። ልዩ ኃይል ለኮ ከሚያፍን በአንድ ሰው በሁለት ሰው ሄዶ እኮ ማነጋገርና ህዝቡን የሚመለከታቸውን አካላት ማግኘት ይቻል ነበር። ከዚህ አንጻር መታየት አለበት የሚለው ግምት ውስጥ መግባት አለበት። የማንነት ጥያቄዎች ላይ ትልቁ ስጋት ሆኖ የሚታየኝ መንግስትም አላግባብ የሚጨነቅበት የቀደመ ውሳኔ ወይም ደግሞ ከዚህ በኋላ ገዥ የሚሆን ምሳሌ የሚሆን ውሳኔ ወይም ፕሬሲደንት እንዳይኖር የመፈለግ ነገር በጣም ይታያል። ለምሳሌ ሲዳማን ክልል ካረኩት እገሌ ደግሞ ይነሳል፣
እገሌን ወረዳ ካልኩት እገሌ ደግሞ ይነሳል። መጀመሪያም ማስተናገድ የማትችለው ነገር አለ መፍጠር ነው ካስፈለገ። በህግ አግባብ ማስተናገድበት መንገድ አለኝ ካልክ ደግሞ በዛ አግባብ እንዲኖር ማድረግ ነው። በቅርቡ ከአወቃቀር ጋር በተያዘ የደቡብ ብሔር ብሔረሰቦችና ህዝቦች ክልል አዲስ አደረጃጀት ለክልሉ ምክር ቤት ማቅረቡ ይታወሳል።